አድርቃይ ሙሉ በሙሉ በጥምር ጦሩ ቁጥጥር ስር መዋሏ ተሰምቷል። እንዲሁም ወደ ማይጸብሪ ጉዞ እንደቀጠለም ዋሱ መሐመድ ዘግቧል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። በሌሎች ዜናዎች ፍርድ ቤቱ ስንታየው ቸኮልን በ15,000 ብር ዋስትና እንዲለቅ ብይን እንደሰጠም የዘገበችው የአስካለ ደምሴ ናት። አቶ ስንታየው ቸኮል ዛሬ በ3/2/2015 ዓ.ም በኦሮሚያ ክልል ልዩ ዞን ቡራዩ ፍርድ ቤት የቀረቡ ሲሆን ፍርድ ቤቱም ለሶስት ወር የሚቆይ 20,000 ብር ዋስትና ከፍለው መውጣት ይችላሉ ብሏል። የግፍ እስረኛው አቶ ስንታየው ቸኮል ፍርድ ቤቱን በዚህ በፊት በ140,000 ብር በላይ ዋስትና ገንዘብ ከፍያለሁ ቢልም በነፃ ሊሰናበት ይገባል ሲሉ የተከራከረው ቢሆንም ፍርድ ቤቱ የመጨረሻ 15,000 ብር በማጽደቅ የእስር ቤቱም እንዲፈታም ብይን ሰጥቷል ስትል አስካለ ደምሴ ዘግባለች። እንዲሁም በሌሎች መረጃዎች አቧሪ አካባቢ በደረሰ የእሳት አደጋ በሰዎች ላይ ጉዳት መድረሱ ተሰምቷል። በዛሬው ዕለት ማለት ነው ለሊት 9:15 አካባቢ በየካ ክፍለ ከተማ ወረዳ 6 በልዩ ስሙ አቧሪ አካባቢ አገልግሎቱ የእንጨት መሰንጠቂያ እንዲሁም ደግሞ የቤትና የቢሮ እቃዎች ማምረቻ በሆነ ድርጅት ላይ ድንገተኛ የእሳት አደጋ ተከስቷል ተብሏል። በእሳት አደጋው 25 ሚሊዮን ብር የተገመተ ንብረት ሲወድም በሁለት ሰዎች ላይ ቀላል ጉዳት ደርሷልም ተብሏል። ጉዳት ከደረሰባቸው ሰራተኞች መካከል አንዱ የእሳት አደጋ ሰራተኛ መሆኑን ከእሳትና ድንገተኛ አደጋ አቶ ንጋቱ ማሞም ገልጸዋል። እሳቱ በአቅራቢያ ባሉ መኖሪያ ቤቶች ተዘምቶ በሰውና በንብረት ላይ ተጨማሪ ጉዳት ሳያደርስ የአካባቢው ማህበረሰብና የጸጥታ ኃይሎችን በማሳተፍ የአደጋ ጊዜ ሰራተኞች ከፍተኛ ርብርብ ማድረጋቸውንም አቶ ንጋቱ ገልጸዋል። በዚህም ሂደት 50 ሚሊዮን ብር የሚገመት ንብረት ማዳን የተቻለ ሲሆን በሰው ሕይወት ላይ ምንም ጉዳት እንዳይደርስ ማድረግ ተችሏልም ብለዋል። አደጋውን ለመቆጣጠርም 11 የእሳት አደጋ መቆጣጠር ተሽከርካሪና 2 አምቡላንስ እንዲሁም 84 የአደጋ ጊዜ ሰራተኞች አመራሮች መሳተፋቸው የአቶ ንጋቱ መረጃ ያመለክታል ማለት ነው። 2 ተማሪዎች ሞቷል የተባለው የሚሰራጨው መረጃም የተሳተ ነው ሲል ሚዛን ቴፒ ዩኒቨርሲቲ ገልጿል። የሚዛን ቴፒ ዩኒቨርሲቲ ፈተና ያጠናቀቁ የማህበራዊ ሳይንስ ተፈታኝ ተማሪዎችን ወደ መጡበት አካባቢና ቤተሰቦቻቸው ለመሸኘት ዝግጅት ላይ መሆኑን ገልጿል። ነገር ግን የማህበረሰቡ ሰላም ማረጋጋት የማይሹ እንዲሁም ደግሞ የተሳሳተ ወሬ በመንዛት እያሰራጩ ነው ያላቸው ሰዎች 2 ተማሪዎች ሞቷል የሚል የግቢው ተማሪዎች በወባ በሽታ ታሞ ሞቷል በማለት የተሰራጨው መረጃ ከሐሰት እንደሆነና ከእውነት የራቀ የተሳተ የሽብር መረጃ እንደሆነ ገልጿል። ዩኒቨርሲቲው መላው ማህበረሰብ በተለይም የተማሪ ወላጆችና ቤተሰቦች የተሰራጨው ወሬ ከእውነት የራቀ መሆኑን እንዲገነዘቡና በዚህም ግንዛቤ ውስጥ እንዲከቱ መልእክት አስተላልፏል። ዩኒቨርሲቲው በአሁኑ ሰዓት ተማሪዎችን ወደ መጡበት አካባቢ ለመሸኘት በዝግጅት ላይ እንደሆነ ተናግሯል፣ ይህ ዜና እስከሚሰራጭበት ጊዜ ድረስ። እንዲሁም በሌላ ዜና ሩሲያ በዩክሬን የኃይልና ወታደራዊ መሰረተ ልማት ላይ የረዥም ርቀት የአየር ጥቃቶችን ማድረጓን እየቀጠለች እንደሆነ አስታውቃለች። የሩሲያው የመከላከያ ሚኒስቴር ኢላማው ተሳክቷል ያሉለት የሚሳኤል ጥቃት በዩክሬን ላይ መደረጉንም አምኗል። ከዚህ ቀደም የሩሲያ በተደጋጋሚ በዩክሬን ላይ የሩሲያ የሚሳኤል ጥቃቶችን የፈጸመች ትገኛለች። አሁንም ይህ እንደቀጠለ ነው የሩሲያው መከላከያ ሚኒስቴር የገለጹት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች የዚህ ተከታተላቸውን ይመስሉ ነበር። ሀገራችን ኢትዮጵያን ፈጣሪ ጠብቃት።